አንዶች ኃይል የሚገለጠው በብዙ ጥናትና በብዙ ጥክስ በማገላበጥ ወይም ቴዎሎጂ በመግባት መስሏቸው እድሜያቸውን ኩሌታ ከጨረሱ በኋላ still they don't receive the anointing. ምክንያቱም ሰው ሲያጠና መንፈሳዊ ነገር ሳይገባው ሲያጠና ቢውል ነፍሱን በእውቀት ይሞላታል የነፍሱ እውቀት መንፈስ ዓለም ያለውን revelation ወይም መገለጥ አያመጣም ዛሬ የተቀበለ ሰው 50 ዓመት የቆየውን ሰውዬ ቁጭ የሚያደርግ revelation በሚታየውም በማይታየውም ዓለም ያለውን ማንኛውንም ጥያቄ የሚመልስ even ስለ እሱ ስለ እግዚአብሔር even ስለ መንፈሱ ዓለም እውነት መረዳት የሚፈልግ ሰው he need to catch ለዚህ ነው የእግዚአብሔር ሞኝነት ዓለም የመጨረሻ ጥበብ ይበልጣል ይላል ዓለም ተጠባ ተጠባ እግዚአብሔር ሞኝ ሲሆን ስቲል አጣቀው ለምን ካላችሁ God is a spirit እግዚአብሔር መንፈስ ነው ሁሉ ስለ ኢየሱስ ሰምቷል ኢየሱስን ወደ ማወቅ የሚያደርሰው ግን የእግዚአብሔር ቅባት ስለ ኢየሱስ በመስማት ምንም ነገር አትቀይሩ ኢየሱስን በማወቅ ብዙ ነገር ትቀይራላችሁ የሚያሳውቃችሁ ክብር ያለው ግን የእግዚአብሔር ቅባት ውስጥ ነው That's why ብዙ ሰው still they are carnal natural man ፍጥረታዊ ሰው ስለ መንፈሳዊ ነገር እስኪ አሁንም አያውቁ ምክንያቱም ሃይማኖት እንደ ታቆረ ውሃ ነው ስታግናንት ወተር ነው ሽታውን ካላያችሁ የእግዚአብሔርን ቅባት ካልቀመሳችሁ በመለኮት ዓለም በፍጥረት ዓለም ሲገዛ ካላያችሁ ምን ያረግላችኋል That's why ብዙ ሰዎች no there is no change ህይወታቸው ለውጥ የሚባል ነገር የለም እኔ ስለ ቅባት ሳወራ አንዳንዶች ዘይት እያነሱ ሰዋናት ላይ ጨምረው ሰውየው በፊቱ ላይ በጣም ከበሰበሰና ልብሱ ላይ ከራሰ በኋላ ስቲል ያው የሆነውን ሰውዬ እያሰባችሁ ከሆነ እኔ ከምናገረው ሀሳብ ጋር ርቁ ናችሁ አያችሁ ሰው የቅባት ነገር የቀለለበት በየመድረኮቻችን ና ትቀባል እያሉ ሲያፈሱበት ሰውየው ያው ነው ጭራሽ ሙልጭ ያለ ሌባ ነው እና እነኚህ ቴዎሎጂ ያጠኑ 50 ዓመት የተቀመጡ ቢቸግራቸው በአዲስ ኪዳን የተቀባ የሚባል የለም ምክንያቱስ ቢባሉ እንዴት ኢንቨስቲጌት ያረጉታል ምክንያት በነፍሱ ቀጥ አይታወቅም ስለ አኖይንቲንግ ኦል አር ዴይ ላየርስ አሉ ሁሉም ውሸታሞች ናቸው በት ባይብል ኢዝ ኖት ላይክ ዛት እንደዛ አይልም መጽሐፍ አንድ ሰው መርዳት ወደሚችልበት ዓለም ከደረሰና የሰዎችን ህይወት ትንሽ ሺፍት ማድረግ የሚችል ነገር ካጋጠማችሁ መርፌ ሳይወጋ ደሙን ሳይ ላብራቶሪ ሳያዝላችሁ ሳምቲንግ ዲፍረንት ላያችሁ ላይ ማድረግ የሚችል ሰው ካገኛችሁ ዛት ፐርሰን ኢዝ ኖት ኖርማል ፐርሰን አዎ የእግዚአብሔር ቃል ሐዋርያ ሥራ ምዕራፍ 10 ላይ ሲናገር እንደዚህ ይላል እግዚአብሔርም የናዝሬቱ ኢየሱስን በኃይል በመንፈስ ቅዱስ ቀባው ይላል እሱም በዲያብሎስ የተያዙትን የታመሙትን እየፈወሰ በኢየሩሳሌም ሁሉ ምን ይል ነበረ ይዞር ነበረ የስ አወር ሎርድ ጌታ ኢየሱስ የኛ ጌታ ተቀብቶ ነበረ ነገር ግን ቅባቱ እሱ ላይ ብቻ አላቆመም አያም ያው እጆችን ዘርግተህ እንደዚህ ዘርግተህ የሆነን በሽታ ከሰው ላይ ማንሳት ወይም ደግሞ አንድን ሰው ወደ ነበረበት ጤንነት መመለስ የሚችል ነገር ሲገለጥ ካየ እላይህ ላይ አለ ማለት ነው አያችሁ ሳሙኤል ለሳውል ሲነግረው እንደ ሌላ ሰው ማለት ሌላ ሰው አለ ማለት ያ ሌላ ሰው ምንድን ነው መሰል ዲያ አኖይንትድ ዋን የተቀባ ከተፈጥሮ በላይ የሆነ አቅምና ኃይል የተሸከመ የተናገረው የሚፈጠርለት እጁን ሲዘረጋ ታምራት የሚሆንለት የታሰረውን የሚፈታ ሌላ አይነት ሰው መሆን ይፈልጋል አንድ ሰው ዘሎ ቅባት ይበል ሰርች አርጎ ባዮሎጂ መሰለው ወይስ ጂኦግራፊ መሰለው የመንፈስ ዓለም አየ እንደ ጂኦግራፊ አጥንተው ደረስኩበት የምትለው አይደለም የእግዚአብሔር የቅባቱ ዓለም ናሳ አይደለም ወይም የህዋ ሳይንስ አይደለም በነፍሱ ቀጥ የእግዚአብሔርን ቅባት መገናኘት አይቻልም ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ አስደናቂ ቃል ታገኛላችሁ ይህ ቃል የሚናገረው ስለ ቅባትና ስለ ተቀቡ ሰዎች ነው የሚናገረው በዚህ ቃል ላይ በምን ሰው እንደሚቀባ ይነግራችኋል ማን እንደሚቀባ ይነግራችኋል ማን እንደሚቀባም ይነግራቸዋል ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ ከናንተ ጋር የሚያጸናንና የቀባን እግዚአብሔር ነው ጽድቅ በስራ መፈጸም ስላልቻለ ህግ ሰዎችን ሊቀድስ ስላልቻለ እግዚአብሔር ባልቻልነው በእኛ ፈንታ ያደርገው ዘንድ ንጹህ የሆነውን ሁኒው ናትሲን ኃጢአት የማያውቀውን ኢየሱስን ላከው ይላል እርሱ በእኛ ፈንታ ሆነና ካጸደቀን በኋላ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ በክርስቶስ ማን የተቀባው ሲሉ ጳውሎስ ሐዋርያቶች ብቻ የተቀቡ ቢሆን ኖሮ ተቀብቼ ወይም ተቀብተን እኔና ሐዋርያቶች ብሎ ይጨርሰው ነበረ ግን በእግዚአብሔር ልጅ በክርስቶስ ኢየሱስ የጸደቀውን ህዝብ አስቀምጦ በክርስቶስ ከእናንተ ጋር የሚያጸናንና የቀባን ሶ ዩ አር አኖይንትድ ገዳም ገብተው እስከ ዛሬ ድረስ በጾም ያሉ አሉ የምድረ በዳ ቋሪ እየበሉ እኛ ክትፎ እየበላን በመብላት ባለመብላት እነሱ ይበልጡናል አይበሉም ጥራጥሬ ነው የሚበሉት በጾም ግን አልተቀበሉም የሚገርመው ነገር ይሄ ነው ሰይጣን በጣም የሚፈራው የእግዚአብሔር ቅባት ካለባችሁ ነው ሰይጣን
የመጀመሪያ ሙከራ አንቺን መስበር አንተን መስበር ሲፈልግ ከነቀባተ አይሞክረም የሚመታበትን ያጣል ለምሳሌ ሶምሶምን በአካል with full anointing በዛ ቅባት ስላልቻሉት መጀመሪያ ቅባቱን የሚያባርሩበት ምክንያት ስለፈለጉ ጣላቶቹ ደሊላን አዘጋጁ ደሊላ ጭንስር ሲንከባለን የሆነ ሰዓት ላይ ባዶ ሆኖ አገኘው የዛን ጊዜ ያዙት አይኑን አወጡት ይላል ከዛ በፊት አልተሞከረም ሶምሶምን መያዝ አይቻለም አንድ ሺ ጣላቶቹን በአንድ አህያ መንጋጋ ሚዘር ነው ፍልስጤሞች ቀጠር አላቸው በሮቻቸው ነቅሎ አንተ የሳሎን ቤት በር አትሸከም እሱ የቀጠር የከተማ በር ረጅም በር ብቻውን ተሸክሞ ይወጣ ነበር በጉልበቱ አይደለም እንደኛ ነው እሱ ቅባቱ ግን የአንበሳ ደቦል ሲመጣ አንበሳውን ለብቻው ይሰነጥቀው ነበር ያ ቅባታም ሰው ጣላቶቹ ከነቅባቱ ስላልቻሉት እንዴት አድርገን ያንን ቅባት ከላዩ ላይ አቮይድ እናርጋሉ ተማከሩ ቅባቱ ከላዩ ላይ ሲሄድ ሶምሶም ጣላቶች መጥቶብህ አለች ይላል ተነስተው እንደቀድሞ ሊሆን ሞከረ ይላል አየ ከተወሰደብ በኋላ ራጃ ካፓ ምናምን ብትል የለም ሶምሶምንም ያዙት ይላል ከዛስ አይኑን አወጡት ይላል ጣላቶቹ በሶምሶም ዘምረዋል ጣላታችንን በእጃችን አሳልፎ ሰጠን ብሎ ለባዓል ዳንስ ደነሱ ይላል ሰይጣን አንቺን ወይም አንተን የሚሞክርህ ቅባት ለማባረር ነው ቅባት ይያልህም አይችልም ነቲንግ ሻል ሃርም ዩ ነው የሚለው የሚጎዳችሁ አንዳች ሳውልም ከእግዚአብሔር ዘንድ አጋንንት ገባበት ይላል አረለ ይጨንቀዋል እንቅልፍ የለው እና ዳዊትን ያስጠራው ነበር ዳዊት ሲያረግ አጋንንት ከሳውል ይወጣ ነበር ይላል እና እንትን ቃታ ሰምቶ እዚህ እንዲህ ምታስጨንቀው ምታረጋው ውጣ ብሎ ምናን አልጮም አለበለዚያ ሃይማኖተኛ those of who don't have an anointing that person is a religious person እኔ ቅባት የሌለው ሰው ጠቅላላ religious ነው ለኔ ሃይማኖተኛ እናንተ አለ ክፎች ስትሆኑ ለልጆቻችሁ መልካም ማድረግ ካወቃችሁ የሰማዩ አባታችሁማ እንዴት አለና አብልጦ መልአኩን ይቀበዋል አለን እንዴት አብልጦ ለናንተ መንፈስ ቅዱስን አይሰጣችሁ መንፈስ ቅዱስ የተሰጠው ለመልአክ አይደለም ላንተ ነው ላንቺ ነው